የህወሀትና የትግራይ ክልል ጊዜ አስተዳደር ሽኮቻ የፈጠረው ስጋት በዮናስ አማረ የትግራይ ክልል ጊዜ አስተዳደር ከጥቅምት 3 እስከ ጥቅምት አምስት ቀን 2016 ዓ ምት የሚዘልቅ ክልላዊ ብሔራዊ የሐዘን ቀን በማወጅ ነበር ወርሃ ጥቅምትን የተቀበለው ሁለት ዓመታትን በፈጀው ደማፋሳሽ ጦርነት ልጆቻቸውንና ወዳጅ ዘመዶቻቸውን ያጡ ቤተሰቦችን በማርዳት እርማቸውን እንዲያውጡ መደረጉ የክልሉ ጊዜ አስተዳደርን ከግራም ከቀኝም የተለያዩ አይነት ምላሾችን ሲያሰጠውም ቆይቷል ይሁን እንጂ የልጆቻቸውን ሞት እየተረዱ የትግራይ እና ጦርነቶችን ገና ሳይደርቅ ሌላ ዙር ስጋት በትግራይ መቀስቀሱ እየተነገረ ነው በጦርነት ለሞቱ ሰዎች የተጣሉ ድንኳኖች ሳይፈርሱና እርም የማውጣቱ ስነስርዓት ሳያበቃ አዲስ መቆራቆስ በትግራይ የፖለቲካ ልሂቃን መካከል መፈጠሩ ግራ መጋባትን ፈጥሯል ግሃድ ሆኖ ከሰሞኑ አደባባይ የወጣው በክልሉ ጊዜ አስተዳደርና በህወሀት መካከል የተፈጠረው አለመግባባት ክልሉን ዳግም ወደ ቀውስ ውስጥ እንዳይከት ብዙዎችን አስግቷል ውዝግቡ ገንፍሎ ወጥቶ ከትግራይ ክልል ሲያስሰንፉ ሀገር አቀፍ አደጋ እንዳይደቅንም ተሰግቷል አለመግባባቱ ከክልላዊና ሀገራዊ ቀውስነት አልፎ እንደ ሱዳንና ኤርትራ ያሉ የቀጠናው ሀገራትንም እንዳያዳረዝ አንዳንዶች ስጋታቸውን በመግለጽም ላይ ይገኛሉ ህወሀት ሐሙስ ጥቅምት 15 ቀን 2016 ዓ ምት ቅዳሜ ሁድ በመቀሌ ከተማ ባካሄደው ስብሰባ ላይ በክልሉ ያሉ ካድሬዎቹ እንዲገኙ ጥሪ አቅርቦ ነበረ በማግስቱ አርብ ጥቅምት 16 ቀን 2016 ዓ ምት ግን የጊዜ አስተዳደ የሚወዳደሩ ፕሬዝዳንት አቶ ጌታቸው ረዳም በክልሉ የሚንቀሳቀሱ መገናኛ ብዙሀንን ጠርተው ሕዋሃት የጠራው ስብሰባ ህግን ያልተከተለና ወቅቱን ያልጠበቀ መሆኑን ጠቅሰው የሚካሄድ ምንም አይነት ስብሰባ እንደሌለ መግለጫ ሰጥተዋል በስብሰባው መጠራት ጉዳይ በህወሀትና በጊዜ አስተዳደሩ መካከል ልዩነቱ ለምን ተፈጠረ ለሚለው ሁለት ወገኖች የተለያዩ አይነቶችን ምላሾችን በመስጠትም ላይ ይገኛሉ አንዱ ሌላውን ህግን ያልተከተለ በሚል ሲከስ ቢደመጥም ጉዳዩ ከስብሰባ ጭቅጭቅ የዘለለ እንዳይሆን ሲያሰጋመ ሰንብቷን ጊዜያዊ አስተዳደሩ ከሌሊቱ ሰባት ሰዓት በተላለፈ ጥሪ ህወሀት ካድሬዎቹን ለስብሰባ ስለመጥራቱ ገልጿል ጊዜ አስተዳደሩ የፓርቲው ስብሰባ እንዲካሄድ አስቀድመው ከስምምነት የተደረሰበት ቢሆንም የሚካሄድበት ቀን ግን የተቆረጠ አልነበረም ሲል አስታውቋል በድንገት የተጠራው ስብሰባ እንዳይካሄድ ከህወሀት አመራሮች ጋር ተነጋግሮ መግባባት ላይ መደረሱን በዋዜማውም አስታውቆ ነበረም ይሁን እንጂ ጊዜ አስተዳደሩ አግባብነት የሌለው ያለውን ይህን ስብሰባ ህወሀት በጠራው መሰረት መቀሌ ላይ ማድረግ ከቶ ያገደው አልነበረም ስብሰባውን ለማስቆም የተደረጉ ጥረቶችም ፍሬ ሳያፈሩ ቀርተዋል 600 ካድሪዎቹን ሰብስቦ አከል ውይይትን እንዳካሄድም ነው ህወሀት በማግስቱ ባወጣው መግለጫ የገለጸው በፓርቲው ላይ ባጠሉ አደጋዎች ዙሪያ መምከሩን ከስብሰባው በኋላ ይፋ ያደረገው ህወሀት ጊዜ አስተዳደሩ ስድስት ካድሮዎቹን ከስራ ማሰናበቱን አውግዞ ተቋማዊ አሰራርን ያልተከተለ ሲል እርምጃውን ኮንኗል አስቸኳይ እርምት እንዲደረግበት አሳስቦም ነው የተለያየም ሆኖ ሎትሮ አንድ አካል አንድ አምሳል ሆነው በአንድ ሳምባስ የተነፍሱ የነበሩትን ሁለቱን አካላት ምን ከዚያ ድረሳቸው ይህ ሁሉ አለመግባባትስ እንዴት ሊፈጠር ቻል የሚለው አሁንም በስፊው በማነጋገር ላይ ይገኛል የጊዜያዊ አስተዳደሩን ስራ የማደናቀፍ አካሄድ ነው ሲል ከመካሄዱ አስቀድሞ ስብሰባውን የነቀፈው ጊዜ አስተዳደሩ ግን ስብሰባው የትግራይ ህዝብ ከገባበት ችግር ለማውጣት የምናደርገውን ጥረትም አያግዝም ሲል ነበር ቀድሞ የተቃወመው። ከስብሰባው መጠናቀቅ በኋላ ስለ ወስደው መግለጫን የሰጡት የጊዜ አስተዳደሩ የኮሚኒኬሽን ጉዳዮች ኃላፊ አቶ ረዳኢ አለፎም ጊዜ አስተዳደሩ በክልል ደረጃ ቅድሚያ ሰጥቷቸው መሰራት ያለባቸው አሳሳቢ ጉዳዮች በመኖራቸው ስብሰባውን መቃወሙን ተናግሯል ተሰብሳቢዎቹ የፓርቲ አመራሮች ብቻም ሳይሆኑ በየደረጃው ባሉ እርከኖች የቢሮ ኃላፊዎችና መንግስታዊ ስራዎችን የሚሰሩ ሰዎች ናቸው ክልሉ አሁን ደግሞ ቅድሚያ የሰጣቸውና መሰራት የሚገባቸው ጊዜውን ባልጠበቀ ዝናብ ሰብል ሳይበላሽ ምርት የመሰ መሰብሰብ አንበጣ የመከላከልና የመሳሰሉ አጀንዳዎች በመሆናቸው ነው በማለት ነበር የስብሰባው መጠራት ጊዜውን ያልጠበቀ መሆኑን የተናገሩ አቶ ረዳይ አያይዞም ከኃላፊነት የተነሱ ካድሬዎች እኮ ወደ ኃላፊነት እየተመደቡት በስብሰባ አይደለም የክልሉ መንግስት የሚወስነውን ውሳኔ የሆነ አካል እየተነሳም አግባብነት የለውም ቢልም ተገቢ አይደለም ሰዎቹ ከኃላፊነት የተነሱትም በስብሰባ አይደለም በስብሰባ እገሌን መድቡት እገሌንም አቆዩት ማለትም አግባብነት የለውም ሹመት በሚያስፈ የምትፈልግበት ቦታም አግባብነት ያለው ኃላፊ ይመደባል ከስራ መነሳት የሚገባቸው ካሉም ይነሳሉ ከዚህ ውጭ ያለው ግን ስክነት የጎደለው ነው በማለት ነበር ምላሽ የሰጡት ይህ ሰሞነኛ ውዝግብ ግን በትግራይ ፖለቲካ ላይ በርካታ ሙግቶችን እያስነሳ ይገኛል አንዳንዶች ህወሀት በፌዴራል መንግስቱ በአዋጅ የተቋቋመውን ጊዜ አስተዳደር ለመገልበጥ እያሴረ ነው የሚል ጠንካራ ሙግትን ሲያነሱ ሌሎች ደግሞ ህወሀት አሁንም በትግራይ ፖለቲካ ውስጥ ተጽዕኖ እንዳለው ራሱን ለማሳየት የተጠቀ የተጠቀመበት ነው ይላሉ ነበሩ አመራር ከጊዜ አስተዳደሩ ተገልሎ በመቆየቱ ተቆጭቱ በክልሉ ፖለቲካ ራሱን ወደ ውሳኔ ሰጭነት ሚና ለማምጣት እየተከተለ ያለው አዲስ የትግል ስትራቴጂ ነው ሲሉም ስለ ሁኔታው የሚያስቀምጡም አልጠፉም ይህ ሁሉ ያልተዋጠላቸው አንዳንድ ወገኖች ደግሞ ሁኔታውን የተለመደ የህወሀት የፖለቲካ ሴራ ነው በማለት ሊበይኑት ሲሞክሩም ተደምጠዋል መቀመጫውን መቀል ያደረገው በግሉ የሚሰራው ጋዜጠኛ ማሪ ሰለሞን በበኩሉም ሁኔታው ከምን እንደመነጨ ለም ነገር አስቸጋሪ መሆኑን ይናገራል በትክክል ምን እየተደረገ ነው ምን አይነትስ አሰላለፍን ያለው ማንም ምን አይነት ሚና እየተጫወተ ነው ከውጭም ሆነ ከውስጥ ምን እየተካሄደ ነው የሚለውን ጉዳይ በትክክል ለማወቅና አጠቃላይ እንቅስቃሴውን በቅርበት ሆነን በርቀት ለመረዳት ከብዶናለም ነው ጋዜጠኛው ያለው በመግለጫዎች የታገዘው ሰሞነኛው ውዝግብ የበስተጀርባ ምክንያቶች ጥርት ብለው አለመታወቃቸውም አሉታይም ሆነ አሁንታዊ ጎኖች ያሉት ስለመሆኑም ጋዜጠኛ ማሪ ያስቀምጣል ክፍተቱን በመጠቀም አሉታዊ ሚናን ለመጫወት ሊያውሉት ይችላሉ በማለትም ነው የተናገረው። በሁለቱም መንገድ ግን ጉዳዩ ሊኖረው የሚችለው አጸፋ አይቶ መረጃዎች እንዲታፈኑ መደረጉ የሚጠበቅ እንደሆነም ጋዜጠኛው ያስረዳል የውሃት ነባር መስራችናም የቀድሞ ከፍተኛ አመራር አሁን ግን የትግራይ ዲሞክራሲያ ፓርቲ ቲዴፕ መሪ ዶክተር አረጋይ በርሄ በበኩላቸው ችግሩ ከራሱ ከህወሀት መሠረታዊ ባህሪ የመነጭ እንደሆነ ነው የሚናገሩት በመሰረቱ የህወሀት አመራር የዲሞክራሲ አሰራር ባህል የለውም ከዚያ ይልቅ በሽኩቻና በሴራ የሚኖር ነው የሚሉት አረጋዊ አመራሩ ሁሌም የግል ጥቅሙን በማሳደድ የሚኖር እንጂም ለህዝብ ጥቅም የቆመ ለህዝብ ችግሮች መፈታትም ደንታ ያለው አካል አይደለም ሲሉ ይናገራሉ ይህ ባይሆን ኖሮ ይህ ሁሉ ህዝብ ባላለቀ ነበር ሲሉም ነው አንጋፋው ፖለቲከኛም በሊቀመንበርነት ስለመሩት ድርጅትና ስለአመራሮቹ ጥንተ ፍጥረት የሚናገሩት የሰሞነኛው ችግርም ሆነ በክልሉና በመላው ሀገሪቱ ላይ የደረሰው ቀውስ ምንጭ የህወሀት አመራሮች ያልተገራ የፖለቲካ ጥቅም ፈላጊነት መሆኑን የገለጹት አንጋፋው ፖለቲከኛም የአሁኑ ችግርም በዚሁ እንደማያበቃ ግምታቸውን አስቀምጠዋል ህወሀት የስልጣን ሽኩቻ በመፍጠር ላይ መጠመዱን ያመለከቱት አረጋዊ ይህን ሽኩቻም ወደ እርስ በርስ ግጭት በመውሰድ በየዞኑና በየሰፈሩ የጎ ጎበዛ አለቆች እንዲፈጠሩ ሊያደርግ እንደሚችልም ነው ግምታቸውን ያስቀመጡት ህወሀት በአሁኑ ጊዜ በትግራይ ፖለቲካ ውስጥ ብቸኛ አዛዥን አዛዥ እንዲሁም ሁሉን አድራጊ ኃይል ሆኖ መቀጠል የሚችልበት ሁኔታ የሚል ጥያቄ የቀረበላቸው ፖለቲከኛውም የህወሀት ፍላጎት መሆኑን አመልክተዋል ጊዜው አስተዳደሩ በፕሬቶሪያው ስምምነት መሰረት ነው የተቋቋመው በስምምነቱ አንቀጽ አስር መሰረትም ጊዜ አስተዳደሩ ከሁሉም የፖለቲካ ድርጅቶችና ሲቪክ ማህበራት በተውጣጡ አካላት ይመሰረታልም ነው የተባለው ይሁን እንጂ ይህ በተግባር ላይ አሏለም በዚህም የ የተነሳ ህወሀት በበላይነት አስተዳደሩን ጠቅልሎ ይዟል ይህ በመሆኑ ደግሞ ህወሀት በክልሉ የምፈልገው ነገር ካልተፈጸመ በሚል የበላይነት ስሜት ከጊዜዊ አስተዳደሩ ጋር ሽኩቻ እየፈጠረ ነው ሲሉም አስቀምጠዋል በእርሳቸው እምነት የፕሪቶሪያው ስምምነት በትክክል በተግባር ባለመተርጎሙና ጊዜ አስተዳደሩን ህወሀት እንዲጠቀልል በመፈቀዱ ነው ይህ ሁሉ ችግር የተፈጠረው በዚህ የተነሳም ወደ ሰላም ስምምነቱ መመለስ አለብን የሚሉት ፖለቲከኛው ሁሉንም ወገን ያቀፈ ጠንካራ ጊዜ ለማስተዳደር ካልተፈጠረ በስተቀር ህወሀት እንዳሻይ ልሆን ማለቱን ይቀጥላል አሁንም በሚያደርገው እንቅስቃሴ ጊዜ አስተዳደሩን አደጋ ላይ ጥሎታል በማለትም ተናግረዋል አንድ ስማቸው እንዳይገለጽ የፈለጉ የትግራይ ክልል ፖለቲካን የሚከታተሉ አስተያየት ሰጪ ደግሞ ሰሞነኛውን ሁኔታ የውስጠ ዲሞክራሲ ትግል ሲሉ ገልጸውታል በእርሳቸው እምነት ጊዜ አስተዳደሩ የፖለቲካውን ፍላጎት ማስፈጸም ያለበት አካል እንጂ ፓርቲውን ለምን ብሎ የሚቃወም አይደለም በጊዜ አስተዳደሩ ባይቶናና ሌሎች የፖለቲካ ሄኖች ቢኖሩም ህወሀት ግን 51 በመቶ አብላጫ ድምፅ የያዘ ነው የጊዜያዊ አስተዳደሩ መሪ አቶ ጌታቸው ረዳን ቢሆኑ የህወሀት አባል ናቸው ጊዜ አስተዳደሩ ሳይሆን ካድሬዎቹን የመሰብሰብ የመሾምና የመሻር መብት ያለው ራሱ ፓርቲው ነው ሲሉ የተፈጠሩ የውዝግብ ነጥቦችን ለማስረዳት መሞክረዋል እኚሁ አስተያየት ሰጪ እንደሚናገሩት የፓርቲውና የጊዜያዊ አስተዳደሩ ሽኮቻ የህዝብ ጥያቄና የፕሪቶሪያ የሰላም ስምምነት አተገባበር ጉዳይ ጭምር እየፈጠረው ነው የክልሉ ህዝብ የሰላም ስምምነቱ በአግባቡ በተግባ ተግባር ላይ እንዲውልና እንዲተገበር ይፈልጋል ተፈናቃዮች ወደ ቀያቸው እንዲመለሱና የቀደመው መደበኛ ህይወት እንዲቀጥልም ይፈለጋል ፓርቲው ይህን የህዝብ ፍላጎትና ጫና ጊዜ አስተዳደሩ ሀላፊነት ወስዶ እንዲያስፈጽመም ይፈልጋል ጊዜያዊ አስተዳደሩ ግን ሁኔታውን እንዳላስፈላጊ ጫናና ጣልቃ ገብነት እየቆጠረው ነው የሚመስለው ሲሉም አስረድተዋል የህወሀት ሰሞነኛ እንቅስቃሴ በጊዜያዊ አስተዳደሩ ላይ የማስሄር ነው ብለው የሚገምቱ ሌሎች ወገኖች ግን ህወሀት ያለፈበትን የትግል ታሪክ መልሶ መፈተሽ ያስፈልገዋል ይላሉ በየጊዜው በየተወሰነ ርቀት ህወሀት ያለፈበት የትግል ጉዞ ወደ ውስጥና ወደ ውጭ መገንፈል ባህር ያለው መሆኑን በመጠቆም ፓርቲው እነዚህን አጋጣሚዎች ውስጣዊ የዲሞክራሲ ትግል ብሎ ቤጠራቸውም አጋጣሚዎቹ ግን ክልላዊና ሀገራዊ ቀውሶችን የፈጠሩ ስለመሆናቸውም ያስረዳሉ በእድሜው ወደ 50 ዓመታትን እየተሻገረ ያለው ህወሀት በኢህአዲግ ውስጥ በነበረበት ወቅት ብቻም ሳይሆን ኢህአዲግ ከመሆኑ በፊትም ውስጣዊ ሽኩቻ እንዳጋጠሙት መስራች ታጋዎቹ ጭምር መመስከ መሽከራቸው ይታወቃል በመጀመሪያው ዙር ሕንፈሽፍሽ ወይም የ977 ዓ ምቱ የህወሀት ሽኩቻ ወቅት ለዲሞክራሲ ለፍትህና እኩልነት ሕይወታቸውን ሊሰዉ የወጡ የህዝብ ልጆችና የነጻነት ታጋዮች በረቀቀ አሻጥር በሞትም በመባረርም ከድርጅቱ እንዲገለሉ መደረጉን ያስታውሳሉ በደርግ ውድቀት ማግስት ኢህአዲግን እየመራ ሀገር የተቆጣጠረው ሕዋሃት በትግሉ ሂደት ብዙ መስዋዕትነት ሲከፍሉ የቆዩ ነባር ታጋዮችን ያለ ክብርና ያለካሳ ከድርጅቱ ማግለሉን ሌላ ኛው ሀንፍች ሲሉም ሲሉ በሌላ በኩል በ1993 ዓ በኢትዮ ኤርትራ ጦርነት ማግስት የተፈጠረውን ሁኔታ የሚያነሱት እነዚህ ወገኖች በሆና ፓርቲዝምና አንጃ በሚሉ ተቀጽላዎች ነባር ታጋዮች እርስ በርሳቸው መባላታቸውን ይናገራሉ በኪራይ ሰብሳቢነትና በፀረሙስና የትግል ታፔላዎች እየመጣው የየጊዜው የፖለቲካ ሽኩቻም ህወሀትን ብሎም ህወሀት መራሹን ኢህአዴግን ግለሰባዊ አምባገነንነት የሰፈነበት ድርጅት እንዳደረገውም ያምናሉ የ 1997 ዓ ም ምርጫ ውጤት እንደዚሁም በ2010 ዓመተ ም የተፈጠረው የፖለቲካ ለውጥ የህወትን ቅርጽና የፖለቲካ ማንነት እንደቀየሩት የሚያስረዱት እነዚሁ ምለሽ አሁን ደግሞ በሰሜኑ ጦርነት ማግስት ህወሀት ሌላ ዙር የውስጥ ሽኩቻ እያስተናገደ ይገኛለን ብለዋል ይህ ደግሞ ፓርቲው ሰሞኑን ከጊዜ አስተዳደሩ ጋር በከፈተው ሽኩቻ እየተገለጠ ነው እንደ ተጠያቂዎቹ ገለጻም